ደሴ ከተማ በመሰረቱ ሰላም ነው አሁን ማህበረሰቡም እየወጣ እየገባ ነው አካባቢያችንም ላይ የሚሰማም ከውጅንብር በስተቀር ሰላም ነው ያለው አሁን እንደወትሮው ሁሉ እየተንቀሳቀሰ ነው ያለው ከተማችን በተረጋጋና ሰላም በሆነ ሁኔታ ነው ያለችው አሁን እኛ እንደምታይን እንደተለመደው እንደ ሁሉ ጊዜያችን እንቅስቃሴያችንን ያደረግነው የንግዱ ማህበረሰብ ስራውን እየሰራ ነው በቀጥታ ህዝቡም እንደምታዩ እየተንቀሳቀሰ ነው እንቅስቃሴ ሙሉ እንቅስቃሴ አለ ደሴ ከተማ ላይ ያለው የሰላም መረጋጋት በሚገባ በጥሩ ሁኔታ ላይ ነው ያለው ፍጹም ሰላማዊ ነው ብሎ መውሰድ ይችላል ደሴ አሁን መላው የከተማችን ህዝብ ጸጥታ መዋቅሩ ወጣቱ አመራራችን በጋራ ተቀናጅቶ በመስራቱ እስካሁን ድረስ ቀደም ዳልኳችሁ ሰላማዊ የሆነ ከተማ ማድረግ ችለናል ማህበረሰቡ ከሴትስ ኮንድ ካዋቂ አዋቂ ሁሉ ወጥቶ ጥበቃ ያካሄደ ነው አምሺ አንጊ በሚል ፕሮግራም ተሰጥቶ በነቃ ሁኔታ አካባቢውን ከተማዋን በስነ ስርዓት እየተጠበቀ ነው ከጸጥታ ኃይሉ ጋር በመተባበር ከተማው ላይ እንደዚህ አይነት ኗሪውን ለማሸበር እየተደረገ ያለ ሴራ ነው እንጂ እኛ የደሴ ከተማ ወጣቶች በአብዛኛው ቦታ ማታም በጥበቃ ላይ ተሰማርተን እየሰራን ያለ ነው ምንም አይነት ሰላማዊ እንቅስቃሴ ነው ያለው እስካሁን ድረስ ወጣቱ በየአካባቢው ተደራጅቶ ሁሉም የየራሱን አካባቢ ይጠብቃል የህግ አካልም እንደምታዩ እንቅስቃሳል ከህግ አካል በላይ ደግሞ ወጣቱ በደንብ እየተንቀሳቀሰ ነው እየተባለ ያለው ነገርና እኛ ያለነው ነገር የሁለት ዓለም ሰው ሆነናል በተለይ ማህበረሰቡ አንድነት ከምንም በላይ በተለይ ይሄ ኃይል ሀገርን የሚያፈርስ ኢትዮጵያን ለማፍረስ የመጣ አማራን ለማፍረስ የመጣ እንደሆነ በመገንዘብ ህዝባችን ከከተማችን መውጣት የለንም ብሎ 24 ሰዓት በመጠበቅ ከጸጥታ መዋቅሩ ጎን ከአመራሩ ጎን በመሆን 24 ሰዓት እየጠበቀ ያለበት ሁኔታ ነው ያለው በሌላ ማህበራዊ ሚዲያዎች ደሴ ከተማ በቁጥጥር ስር ላለ የደሴ ከተማ ወጣቶች እየሞቱ ነው በሬ ወለደ መረጃ ነው ሰው እያገኘ ያለው ትክክለኛው ነገር ተጨባጭው ነገር እያገኘ አይደለም አሁን ይሄ በሬ ወለደ መረጃ ከየትም የሚነሳ አይደለም ይሄውኛ እዚህ ከተማ ላይ ተቀምጠናል ቆመናል አለን ሰውም ህብረተሰቡም እየተንቀሳቀሰ ነው ነገር ግን በማህበራዊ ሚዲያዎች የሚሰራጨው የሐሰተኛ ፕሮፓጋንዳ ይሄ ከእውነቱ እጅግ በጣም የራቀ ነው አሁንም በደንብ ከተማችን ማህበረሰብ ያካይ ማህበረሰብ መገንዘብ ያለበት ይሄ ኃይል በዋነኝነት ህብረተሰቡ ባሉባልታ ተንበርክኮ አካባቢ ለቆ እንዲሄድና ለዘረፋ እንዲመቻች የማድረግ ስራ ነው የሚሰራው። ስለዚህ ማህበረሰቡ በተነጋገርነው መሰረት በተለያየ መንገድ ባወራ ነው በደንብ መነጋገር ይችላል። በዚህ መሰረት ወጣቱ አሁን የጀመራቸው ስራዎች አሉ። ወደ ግንባር ከመሄድ ባሻገር አካባቢን ከመጠበቅ ባሻገር ማህበረሰቡን እያረጋጋ ያለበት ሁኔታ ነው ያለው። አሁንም ዛሬም እያረጋጋ ነው። ይሄን ማስቀጠል መቻል አለብን ህዝባችን ይሄን ማወቅ አለበት ወጣቱና ከተማ አስተዳደሩ በቅርበት እየሰራ ነው ያለው ከተማችንን ደግሞ የመጠበቅ ግዴታ አለብን ምክንያቱም ከደሴ ከተማ ሸሽተህ ከሚሲያ ተደበቅም የትም አትሄድም ከተማችንን ደግሞ የመጠበቅ ሙሉ ኃላፊነት ያለብን እኛ የከተማው ወጣቶች ነንና ወጥረን እየሰራ ነው ያለን እንዳንድ ቦታ ላይ የጤና ተቋማት ተዘግተው ይርባቸው አካባቢዎች እንዳሉ መረጃ አለን በተለይ የግል ተቋማት ስለዚህ ከዚህ ድርጊታቸው ወጥተው ሁሉም ተቋማት መከፈት አለባቸውና ለዚህ ደግሞ አብረን እስከሰራን ድረስ ይሄ ኃይል የሚፈልገውን ወይም ያሰበውን ሊሳካለት አይችልም። ምናልባት ደሴ ውስጥ ሊገባ የሚችለው የአሸባሪ ኃይል ምርኮኛ ካልሆነ በስተቀር በምንም ተአምር ቢሆን ደሴ ላይ ይሄ ኃይል ይሄ ጁንታ ኃይል ይሄ ወራሪ ኃይል ሊገባ አይችልም። ለዚህ ደግሞ በአንድነት መንቀሳቀስ መቻል አለብን የሚል እምነት አለኝ።